ፓርቲያችን በአንድ ጊዜ ምርጫ ሂደት ውስጥ ደንግጦ ይበረግ እንዳልሆነ አማራጮቻችንም ክርስቶስን ቀብረው እንደጠወለጉት የኤማውስ መንገደኞች እንዳልሆኑ መግለጽ ስለፈለግንም ጭምር ነው። እንወዳደርና ካሸነፍከኝ ይጨብጣለሁ አዲስ ባህል ነውና እንለማመድ የሚለው ተረት ተረት ቀልድ ነው። ኢዜማ ምንም አይነት ውጤት ያምጣ ዘመን ተሻጋሪ ፓርቲ መሆኑን መግለጽ ላለፉት 30 አመታት ከአንድነት ይልቅ ልዩነቶቻችንን አግዝፈው በትውልዱ ላይ ቁርሾን ዘርቷል። ዛሬም ከዚህ የማንነት የፖለቲካ አዙሪት ለመላቀቅ አልቻለም። ኢዜማ ያንድ ምርጫ ወንም ያንድ የአምስት አመት ፓርቲ አይደለም። አስበን ስንነሳ የተነሳ ነው እኛ ዘመናትን አስበን ነው። ትውልዶችን አርቀን አይተን ነው የተነሳ ነው። የዲሞክራሲ ስርዓት ግንባታን መሰረት ለመጣል የሚጠይቀው መስዋዕትነት እጅግ ረጅምና መራር ነው። በተለይም እንደ አፍሪካ ውስጥ ባሉ በርካታ ውስብስብ አሰራሮች በተተበተቡ አገሮች ውስጥ የፖለቲካ ምህዳሩ ጥበት ከፍተኛ የስልጣን ጉጉትና የመሳሰሉት እንቅፋቶች የዲሞክራሲ ስርዓት ግንባታውን ቀይደው ይይዙታል። ድህነቱ፣ ኋላቀርነቱ፣ የዜጎች የፖለቲካ ረዳድ ወዘተ ችግሮቹን ይበልጥ ያባብሱታል። በተለይም በዘውግና በቋንቋ ላይ የተመሰረተው የአገራችን የፖለቲካ ትርክት ላለፉት 30 አመታት ከአንድነት ይልቅ ልዩነቶቻችንን አግዝፎ በትውልዱ ላይ ቁርሾን ዘርቷል። ዛሬም ከዚህ የማንነት የፖለቲካ አዙሪት ለመላቀቅ አልቻለም። ከዚህ የችግር አረንቋ ውስጥ ለመውጣት የዜግነት ፖለቲካው ብርቱ ዋጋ የሚያስከፍል ቢሆንም ነገም ብቸኛው አማራጭ መሆኑ ሊታመን ይገባል። አገራችን ኢትዮጵያ በታሪኳ በተለያዩ የመንግስት ቅርጽና የፖለቲካ ፍልስፍና በየጊዜው ስልጣን ላይ በወጡ ኃይሎች ስትመራ መቆየቷ ይታወቃል። ላለፉት 30 አመታት እስከ 6ኛው ዙር ምርጫ ድረስ በምርጫ ብቻ ስልጣን ለመያዝ የተሞከረው ሂደት ተስፋ ሰጪ ባይሆንም ዜጎች የምርጫ ተሳትፎ ማድረጋቸው አንድ ጥሩ እርምጃ ነው ሊባል ይችላል። ሰኔ 14 ቀን 2013 የተደረገው 6ኛው አገራዊ ምርጫ ሂደቱና ውጤቱ ሙሉ በሙሉ ለህዝብ የተገለጸ ባይሆንም በብዙ ግልጽ ችግሮች የታጀበ ነበር። ለዚህ ምርጫ ሰላማዊነትና የአገሪቱን የነገን ቀጣይነት በምርጫ ለማረጋገጥ ዜጎች በምርጫው ላይ በንቃት እንዲሳተፉ ኢዜማ የበኩሉን ድርሻ በኃላፊነት ተወጥቷል የሚል የጸና እምነት አለን። ከምንም በላይ ለአገር መረጋጋትና ለህዝብ ሰላም ያለውን ቁርጠኝነትም በተግባር አስመስክሯል። በመሆኑም ለቀጣይ የኢዜማ መዋቅር አደረጃጀት ለፓርቲያችን ደጋፊዎች፣ አባላትና በየደረጃው ለሚገኙ አመራሮች የሚከተሉትን ማሳወቅ ይኖርብናል። አንደኛ፣ ሰኔ 14 ቀን 2013 የተደረገው የ6ኛው አገር አቀፍ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫ ወቅት ኢዜማ በተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ቦርድ ያሳውቅናቸውን በርካታ ተግዳሮቶችን በአጽንኦት ተመልክቶ ውሳኔ የማይሰጥባቸው ከሆነ ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታ ቀድመን ለህዝብ የምናሳውቅ ይሆናል። ሁለተኛ፣ ኢዜማ የምርጫ 2013 አጠቃላይ የፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ ስትራቴጂክ ማኔጅመንት ኮሚቴ ከዓመት በፊት አዋቅሮ ሲንቀሳቀስ እንደነበር ይታወቃል። ይህ ኮሚቴ አጠቃላይ የምርጫውን ሂደት በተመለከተ በሚያዘጋጀው የግምገማ አጠቃላይ ሪፖርት በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመ ቡድንና ከፓርቲ ውጭ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ ተነስተን አጠቃላይ ሁኔታውን ለኢትዮጵያ ህዝብ እናሳውቃለን። ሶስተኛ፣ እንደሚታወቀው የፖለቲካ ፓርቲ ሰላማዊ ትግል ቀጣይነት ያለውና ከምርጫም በኋላ ቢሆን ተጠናክሮ የሚቀጥል መሆኑ እሙን ነው። በዚህ ረገድ ኢዜማ ጊዜያዊ ፓርቲ ሳይሆን ገና ከመነሻው ከምርጫ ወረዳ ጀምሮ ሲዋቀር ሩቅ ተጓዥና ዘመን ተሻጋሪ ፓርቲ ሆኖ ነው። ከዚህ አንጻር በምርጫው ሂደት ያጋጠሙንን ተግዳሮቶች በህግ አግባብ እየጠየቅን ከዚህ ምርጫ ማግስት ጀምሮ የድርጅቱን መዋቅር ይበልጥ በማጠናከር ወደ ስራ የገባን መሆኑን ለማሳወቅ እንወዳለን። አራተኛ፣ ኢዜማ በተቋቋመ በሁለት ዓመታት ጊዜ ውስጥ ከየትኛውም ተፎካካሪ ፓርቲ በላቀ መልኩ በመላው አገሪቱ 455 የምርጫ ወረዳ መዋቅሮቹን አደራጅቶ በጥንካሬ የተንቀሳቀሰና በምርጫ 2013 ገዢውን ፓርቲ በብርቱ የሞገተ ፓርቲ ነው። ህዝባዊ መሰረቱም ሰፊና ጠንካራ ነው። ከዚህ አንጻር የፓርቲው የወረዳ መዋቅሮች በምርጫ ሂደት የተገኘውን ውጤት፣ ልምድ፣ የሰው ኃይል፣ ልዩ ልዩ ግብዓቶችና ወዘተ የመሳሰሉትን ፓርቲውን ይበልጥ ለማጠናከር መጠቀምና ድርጅቱን በጥንካሬ ለመምራት በየደረጃው የሚገኙ የፓርቲው አመራሮች
አባላትና ደጋፊዎች ከዚህ ምርጫ ማግስት ጀምሮ ብርቱን ከስቃሴ እንዲያደርጉና በቀጣይ ለሚያጋጥሙን አገራዊ ጉዳዮችና ሰላማዊ ለሆኑ የትግል እንቅስቃሴዎች ራሳችንን እንድናዘጋጅ የከበረ ጥሪ ማስተላለፍ እንሻለን። ኢዜማ ላለፉት 2 ዓመታት በተለይም ከምርጫ መቃረብ ጋር ተያይዞ የኢትዮጵያ መፍትሄ ሰጪ ፖሊሲዎችን የነደፈ ማኒፌስቶ አዘጋጅቶ ለሕዝብ ያሳወቀ የምርጫ ቀስቀሳዎችን በሰለጠነ መንገድ ያካሄደ ማህበራዊ ፍትህን ለማስፈን መሰረቱን ዜግነት ላይ ያደረገ ፓርቲ መሆኑንና መላው ኢትዮጵያ ሕዝብም በእያንዳንዱ እንቅስቃሴ ላይ የራሱን ተሳትፎ እንዳደረገ እናምናለን። በመጨረሻም ነገም ኢትዮጵያ ሀገራችን ለዓላዊ ግዛቷና የሕዝብ ደህንነት ተጠብቆ ለቀጣዩ ትውልድ የምናወርሳት ጠንካራ ሀገር እንድትሆን ኢዜማ ዘመን ተሻጋሪ ፓርቲ ሆኖ በጥንካሬ እንዲቀጥል እየገለጽን በፀሐይና በዝናብ ውስጥ ቀንና ሌሊት ተሰልፋችሁና በብርቱ ጫናና መዋከብ ውስጥ ሆናችሁ ድምጻችሁን ለኢዜማ የሰጣችሁትን ከልብ እያመሰገንን ያልመረጣችሁንንም ውሳኔያችሁን የምናከብር መሆኑን እንገልጻለን። ኢትዮጵያ ለዘላለም ትኑር። ንቁ ዜጋ፣ ምቹ ሀገር። አመሰግናለሁ። ኢዜማ ምንም አይነት ውጤት ያምጣ ዘመን ተሻጋሪ ፓርቲ መሆኑን መግለጽ የጀመራቸው ለሀገር አንድነት ለህዝብ ሰላም የጀመራቸው እንቅስቃሴዎች መቀጠል ያለባቸው መሆናቸውና ፓርቲው በመዋቅሩ በየወረዳው ለዚህ ለህዝብ ሰላም ለሀገር አንድነት ለዲሞክራሲያዊ ስርዓት መሰረት መጣል የሚያደርጋቸውን እንቅስቃሴዎች እንዲቀጥል ከምርጫ ማግስትም እንዲቀጥል በዋናነት ለአመራሩ፣ ለመዋቅሩ፣ ለደጋፊው በአጠቃላይ ለኢትዮጵያ ህዝብ መግለጽ ነው። ኢዜማ የኢትዮጵያ ህዝብ ተስፋ የሆነ ፓርቲ መሆኑን በዛው የሚቀጥል መሆኑን መግለጽ ነው የመግለጫው ዓላማ። ከምርጫው ጋር ተያይዞ መግለጫው ላይ እንደሰማችሁት ስራ አስፈጻሚ ኮሚቴ ተሰብስቦ 3 ኮሚቴዎች፣ የመጀመሪያው የምርጫ ስትራቴጂ ኮሚቴ ሲሰራው የነበረውን ሪፖርት እንዲያቀርብና ያጋጠሙ ችግሮችን እንዲገልጽ፣ ሁለተኛው የስራ አስፈጻሚ ኮሚቴ ይህንን የሚያጠና ኮሚቴ አቋቁሞ ሂደቱም ውጤቱም በአጠቃላይ የሚገልጽ የጥናት ውጤት እንዲያቀርብ፣ በሶስተኛ ደረጃ ደግሞ ገለልተኛ የሆኑ ሰዎች፣ ገለልተኛ ማለት ያልተወዳደሩ ያልመረጡ ማለት አይቻልም፣ ያልተወዳደሩ በአመራር ውስጥ የሌሉ በአብዛኛው ከምሁራን አካባቢ እንዲገልጹልን። ከነዚህ ከ3 ወረቀቶች ተነስተን እስከዛ ድረስ የምርጫ ቦርድም የመጨረሻ ውጤት ይታወቃል የሚል ግምት አለን። ከ5 ቀን እስከ 10 ቀን ባለው ያሳውቃል ስለሚል ይሄ ከወጣ በኋላ የፓርቲውንም አቋም በግልጽ የምናሳውቅ ይሆናል። መጀመሪያ ላይ ስንል እንደነበረው ይሄ ምርጫ ወይም የዚህ ምርጫ ማግስት ኢትዮጵያ ዲሞክራሲያዊት ሀገር ትሆናለች የሚል ህልምም ቅዠትም ምኞትም አልነበረም፣ ግን የመጀመሪያው መሰረት ይጣላል የሚል ተስፋ ግን ነበረ። ስለዚህ ይሄ ምርጫ ለዛ አግዟል አላገዘም አሁን ላይ ሆኖ መናገር አይቻልም። እንደሰማችሁት በጣም በብዙ ችግሮች የታጀበ ነው የነበረው። ይሄንን ግን በመሀል ዳኛ አድርገን ያስቀመጥነው ምርጫ ቦርድ ከመግለጹ በፊት እኛ ምንም ማለት አንችልም። ያጋጠሙንን ችግሮች በአጠቃላይ ከ410-20 በላይ ኬዞች ወደ ምርጫ ቦርድ ልከናል። በአዲስ አበባም በደቡብም በአማራ ክልልም ያጋጠሙንን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመ። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። እንግዲህ ምርጫው እንደምታውቁት በ547ቱም የምርጫ ክልል አይደለም የተደረገው፣ በጣም በርካታ የምርጫ ክልሎች ያልተደረገባቸዋል። ስለዚህ የምርጫ ቦርድ ውሳኔ ምን ይሆናል የሚለውን በትክክል መስማት የሚያስፈልገን ይሆናል። ከዛ በኋላ ግን እንደ ትልቅ ፓርቲ ኃላፊነት እንደሚሰማው ፓርቲ በጥናት ላይ የተመሰረተ ረጅም ጊዜ ልንናገረውና ሊጠቀስ የሚችል የኢትዮጵያን ሕዝብ የሚመጥን ፓርቲውን የሚመጥን መዋቅሩን የሚመጥን አቋም እናራምዳለን። እስከዛ ድረስ ግን ኢትዮጵያዊና ኢዜማዊ ጨዋነታችን እንደቀጠለ ይሆናል ማለት ነው። ሌላኛው ከዚሁ ጋር ተያይዞ በሶሻል ሚዲያ ላይ የሚለጠፉ ነገሮችን በተመለከተ እንግዲህ የሶሻል ሚዲያ አንዱ ችግሩ ይሄ ነው። እጅ ላይ ስለሆነ ያለው ሰው የተሰማውን ሊገልጽ ይችላል። የፓርቲው አቋም ግን ይሄና ይሄ ብቻ ነው። የስራ አስፈጻሚ ተሰብስቦ ወስኖ የሚገልጸው አቋም ብቻ ነው የፓርቲው አቋም። ይህንን በጣም በተደጋጋሚ
ተናግረናል። ሌሎች ሰዎች መግለጽ አልነበረባቸው በራሳቸው ገጽ እንደዚህ ሆነት ነው። ይሄን ዲሲፕሊን በጊዜ ሂደት የምናመጣው ነው የሚሆነው። በሌላ በኩል ደግሞ ሐሳብን በነጻነት ከመግለጽ ጋር ደግሞ የሚጋጭ መሆን የለበትም። በአጠቃላይ ግን ድርጅታዊ ዲሲፕሊን መጠበቅ አለበት። በአጠቃላይ በውጭ ሀገርም የሚገኙ በሀገር ውስጥም በየወረዳው ያሉ የፓርቲው መዋቅር ስራው መስራት አለበት፣ ስራው መቀጠል አለበት። ገና ተቆጥረው ያላለቁ እንትኖች እስከ ትናንት ድረስ እንደነበሩ እናውቃለን። ታዛቢዎች ገና እስካሁን ተፋጠው ያሉ እንዳሉ፣ ተፈራርመው ያልተቀበሉ እንዳሉ እናውቃለን። በግልጽ ግድፈቶች ታይተው ደግሞ እንዲደገም የተገለጸባቸው ቦታዎችም እንዳሉ እናውቃለን። ስለዚህ ተጠቃሎ ሲመጣ ለዚህ ኃላፊነት ስልጣን የተሰጠው አካል ሲገልጽ፣ የእኛ ጥናት ውጤት ሲመጣ ሙሉ መረጃውን የምንሰጥ ነው የሚሆነው። የሶሻል ሚዲያውም ኬዝ የምናርመው ይሆናል በተወሰነ ደረጃ። ግን ሙሉ በሙሉ ማጥፋት የሚቻል አይመስለኝም። የፓርቲው አቋም ግን ይሄ መሆኑን መግለጽ እፈልጋለሁ። ከቃና ላነሳው ፓርቲው አምኖ ተቀብሏል ወይ? አምኖ ለመቀበልም አምኖ ላለመቀበልም መጀመሪያ ስልጣን የተሰጠው አካል መወሰን መቻል አለበት። ምን እንደሚል እኮ ገና የኢትዮጵያ ሕዝብ እየጠበቀ ነው። ምርጫ ቦርድ ምንድን ነው ውሳኔው የሚለው የገቡትን ችግሮች፣ የሰማቸውን ችግሮች፣ ያያቸውን ችግሮች ሁሉ ወስዶ ምርጫ ቦርድ ምን ሊል እንደሚችል ገና መጠበቅ አለብን። ተቋምን ማክበር አለብን። እንግዲህ ከኢዜማ አንዱ የምንማረው የሚመስለኝ ተቋምን ማክበርና ስራውን ሰርቶ እስከሚጨርስ መጠበቅ ያለብን ይመስለኛል። የሚቀይሩ ይመስላችኋል ወይ? በደንብ የሚቀይሩ አሉ። ለምሳሌ በጣም በብዙ የምርጫ ወረዳዎች የአባሎቻችን ስምም ፎቶግራፍም ያልገባባቸው የድምፅ መስጫ ወረቀቶች ነበሩ። ይህን በማስረጃ አድርገን አስገብተናል። በሌሎች አካባቢዎች አንዳንድ ወረዳዎች እንደዚህ ባልሆነባቸው ጊዜ የተሰረዙ አሉ። ስለዚህ እንደዚህ ይወስናል ወይ? ምንድነው? አመልካች ዳኛ ሊሆን አይችልም። እኛ አመልካች ነን። የዳኛን ውሳኔ ደግሞ የምርጫ ቦርድን ውሳኔ ደግሞ የምንጠብቅ ይሆናል። ከፓርቲዎች ጋር ለመስራት እንግዲህ ጊዜ በጣም ስላጠረ እንጂ ወደ መጨረሻ አካባቢ ኮሚቴ አቋቁመን በተለይ በሀገራዊ ጉዳዮች ጋራ ጉዳይ ላይ አብረን መስራት በጋራ መስራት ጀምረን ነበር። ግን እንደምታውቁት የኢዜማ አደረጃጀት እስከ ወረዳ እንደመሆኑ እጩ የሚያቀርበው ታዛቢ የሚያቀርበው የመሳሰሉትን የሚሰራው የወረዳ ስልጣን ስለሆነ በማዕከል ተነጋግሮ ምንም ማድረግ የማይቻልበት ሁኔታ ነው የነበረው፣ በተለይ ከጊዜው ጥረት ጋር። አሁንም ግን አገራዊ ጉዳዮችን በተመለከተ ከሌሎች ፓርቲዎች ጋር እየሰራ ነው። ከዛ በዘለለ ያለ ከፓርቲዎች ጋር የሚኖር ግንኙነት የስራ አስፈጻሚው የሚወስነው ነው የሚሆነው። እኛ ግን ከማንም ሰላማዊ ለሀገር ከሚያስብ ለዜጎች ከቆመ በሀገር አንድነት ከማይደራደር ኢትዮጵያዊ ኃይል ጋር ሁሉ አብረን ለመስራት ዝግጁ ነን። ይሄ የሁልጊዜም አቋማችን ነው። በአካባቢ ምርጫ እና በመሳሰሉት ላይ ያለን ስራ የሚቀጥል ነው የሚሆነው። አንዱ ዓላማውም እሱ ነው። ይሄ ምርጫ የሽግግሩ አካል ነው እንጂ የሽግግሩ መጨረሻ አይደለም። ገና ኢትዮጵያ ወደ ዲሞክራሲያዊ ስርዓት አልተሻገረችም። ያን ለመስራት የጠርነፋ ሲስተም፣ የካድሬ ሲስተም የመሳሰሉት የሚሰራበት የወረዳ የቀበሌ መዋቅር በአጠቃላይ ጠጋ ብሎ ወደ ህዝቡ ተጠግቶ ማረቅ፣ ማፍረስ፣ ማስተካከል ያስፈልጋል። ያን ለማድረግ ደግሞ የወረዳና የአካባቢ ምርጫ በጣም ወሳኝ ነው። እዚህ ላይ በደንብ የምንሰራበት ነው የሚሆነው። በየአካባቢው ያለው የኢዜማ አመራር አባል መዋቅር በአጠቃላይ ወደ ቢሮ መግባት አለበት። አባሉን ታዛቢውን መሰብሰብ አለበት፣ መወያየት አለበት። እኛ ከዚህ ከሶስቱ ወረቀቶች መነሻ ተነስተን አንድ ወረቀት እናዘጋጃለን። በየወረዳው አባላት እናወያያለን። የነበሩ ስህተቶችን ከህዝብ ጋራ፣ ከፓርቲዎች ጋራ፣ በራሳችን ውስጥ፣ በአጠቃላይ በአሰራሩ፣ በምርጫ ቦርድ፣ በተቋማት፣ በመሳሰሉ የነበሩ ግድፈቶችን በአጠቃላይ እየተወያየን የምናርምበትን አሰራር እንዘረጋለን። ከሁሉ በላይ ግን ቅድም እንዳልኳችሁ ኢዜማ የኢትዮጵያ ተስፋ መሆኑ ለኢትዮጵያ ሕዝብ የቆመ ለዜግነት የቆመ ለማህበራዊ ፍትህ የቆመ ዘመን ተሻጋሪ ፓርቲ መሆኑን ዛሬ ማረጋገጥ እንፈልጋለን። ሁሉም መዋቅር ወደ መደበኛ ስራው የገባ መሆኑን ለማሳወቅ እንወዳለን። አራቱን መስፈርቶች ያስቀመጣቸዋቸውን በሚመለከት ሶስቱ እንዳልተሟሉ
ተክሳቸዋል የሚል ጥያቄ ተነስቶ ነበር። ለከነው ከዚህ በፊት በተደጋጋሚ ስለ ምርጫው ሂደት አስመልክቶ ያወጣናቸው መግለጫዎች አሉ። ያንድ ምርጫ ትልቁ መገለጫው በእለቱ የሚሰጠው የድምጽ አሰጣጥ ሂደቱ ብቻ ሳይሆን እንደውም በጣም ትልቁ የምርጫው ክፍል የሚሆነው እስከ ድምጽ መስጫው ቀን ድረስ ያለው ሂደት ነው። እኛ ባስቀመጥነው መሰረት ይሄ አብዛኛውና ዋናው የምርጫው ክፍል ምን ይመስል እንደነበር በተደጋጋሚ ገልጸናል፣ በተደጋጋሚ ጮህናል። አንድ ማሳያ ደጋግም የማነሳው ኦሮሚያ ነው። ታግቶ ምርጫ የተካሄደበት አካባቢ ነው። ስለዚህ ሂደቱ አጠቃላይ በእኛ መስፈርት መሰረት ሂደቱን የማያሟላ ነው። ያሰብነውን ደግሞ በተለይ የተሻለ ዲሞክራሲን ለማዋለድ እያልን ደጋግመን የምንናገረው የከበረ ቃል እሱን በሚመጥን ሁኔታ የተከናወነ ሂደት አይደለም። ይሄ ለማንም ግልጽ መሆን አለበት። በኋላ በአማራ ክልልም በከፍተኛ መከራ ውስጥ ነው አባሎቻችን ያለፉት። እኛ እዚህ ከተማው ስላለን የተሻለ ደህንነት አለን ብለን እናስባለን። ጥይት የተተኮሰባቸው ባለፈው ለእናንተ አሳይቻለሁ። አባሎቻችን ታፍኖ ጫካ ውስጥ ያደሩበትን ሁኔታ ነው። የታፈኑበትን ፕላስተር ሁሉ አምጥቼ ለሚዲያ አሳይቻለሁ። በእንደዚህ አይነት ሂደት ውስጥ ነው አባላችንን መስዋዕት አድርገናል ደብረ ዘይት ላይ። ከዛ በኋላ ደብረ ዘይት ላይ ምርጫ በቅጡ ማድረግ አልቻልንም፣ አዳማ ላይ ማድረግ አልቻልንም። አጠቃላይ ሂደቱ በጣም የከፋ ነበር። ይህንን በድፍረት መናገር ያስፈልጋል። በምርጫ ዕለት የነበረውን ሁኔታ በሚመለከት ቅድም ወንድሜ የሸዋስ ደጋግሞ እንዳነሳው በእለቱም 461 ያህል ግድፈቶችን ከየአካባቢው የራሳችንን አባላት አሰማርተን ከየአካባቢው የአዲስ አበባ ለብቻ ከየክፍለ ሀገሩ ከየዞኑ የሚመጡትን መረጃዎች እየሰበሰብን በእለቱ ለሚመለከታቸው አካላት አድርሰናል። ስለዚህ ቅድም የሸዋስ እንዳለው አንድን ሀገር የሚያሰኘው ተቋማቶቹ ናቸው። ተቋማት የሀገር ምሰሶዎች ናቸው። ስለዚህ ተቋማትን ምሰሶዎችን ለሀገራችን ለመትከል ጥረት እያደረግንበት ያለው ሁኔታ ነው። አንዱና ትልቁ ምናልባትም ትልቁ ተቋም ደግሞ የምርጫ ቦርድ ነው። ያ ተቋም ሲመሰረት ሲተከል ገለልተኛ ሆኖ ሲቆም ደግሞ ኢዜማ በጨዋነት እና በአርቆ ሀሳቢነት አሁንም ያ ተቋም እንዲጠነክር አስተዋጽኦን ያደርጋል። ያ ተቋም ደግሞ የሚጠናከረው ነፃ ሆኖ ገለልተኛ ሆኖ ሀሳቡን እንዲሰጥም እድል ስንሰጠው ነው እንጂ ቀድመንኛ የራሳችን ውሳኔ እያሳለፍን ከሄድን ተቋሙን የመወሰን አቅሙንና ተደማጭነቱን እንገድበዋለን ብለን እንሰጋለን። ስለዚህ ምርጫ ቦርድ በዚህ በአጠቃላይ ጉዳይ ላይ ተስፋ አለን፣ ትክክለኛውን ነገር ያስተላልፋል ብለን እናምናለን። የኢትዮጵያ ሕዝብ እንደ ሕዝብ እኛም እንደ ፓርቲ ሌሎችም ፓርቲዎች ከዚህ ሂደት እየተማርን የተሻለ ስርዓት የተሻለ ተቋም እንገነባለን ብለን ተስፋ እናደርጋለን። ዋናው ቅድም እንዳለው ኢዜማ የአንድ ምርጫ ወይም የአንድ የአምስት ዓመት ፓርቲ አይደለም። አስበን ስንነሳ የተነሳ ነው። እኛ ዘመናትን አስበን ነው፣ ትውልዶችን አርቀን አይተን ነው የተነሳ ነው። ስለዚህ በአንድ ምርጫ ብቻ የሚከወን ነገር አይደለም። እኛ ስለ መጪው ዘመን መሰረት የጎደለ ነገር አለ፣ የጥፋት እሽክርክሪት ውስጥ ነው የከረም ነው። ለዘመናት ሊበራለት ያልቻለ ሊነጋለት ያልቻለ ሀገር ነው። ስለዚህ ይህን የጥፋትን የውድቀቱን እሽክርክሪት ደግሞ ወደ በጎ እሽክርክሪት ለመቀየር አልሞ የሚሰራ ድርጅት ነው ኢዜማ። ስለዚህ በእኛ በኩል የድል አክሊል መጫን ብቻ ሳይሆን ህዝብ ካልመረጠን ደግሞ ያንም ደግሞ በጸጋ የመቀበል ብቃቱ አለን። ዲሞክራሲም እንደዛ ነው። በየሀገሩም የሚደረገው ነገር ያ ነው። ድል ህዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ህዝብ ደግሞ የለም ከእናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች፣ ተምሳሌቶች እና አርቆ ሀሳቢዎች ሆነን እንቀጥላለን። እና አባሎቻችን የዘመናችን የሰላማዊ ታጋይ አርበኞች ናቸው። ህዝብ ያላወቀላቸው እናንተ ያልደረሳችሁላቸው ሚዲያዎች ቀርባችሁ ያላያችኋቸው በየአካባቢው፣ በየጢሻው፣ በየቀበሌው፣ በየገጠሩ ለአመታት ለዘመናት ተንሰራፍቶ ከኖረ ካድሬ ጋር ግብ ግብ ገጥመው ነው ኢትዮጵያን ዲሞክራሲያዊ ስርዓት ለማዋለድ ምርጫ ለማካሄድ ጥረት ያደረጉት። ለነዚህ ጀግና ኢትዮጵያኖች ትልቅ አክብሮት አለን። ስለዚህ የአንድ ፓርቲ መለኪያው መርሁ ነው።
የያዘው እውነት ያነገበው ፖሊሲና ዓላማ ነው። ስለዚህ አባሎቻችን በየአካባቢው ፈተና ቢገጥማቸውም ያነገቡት እውነት ለሀገራቸው የሰነቁት ህልም ትልቅ ስለሆነ መጽናት አለባቸው፣ መበርታት አለባቸው። ዛሬ በዋናነት ማስተላለፍ የፈለግነው ያ ነው። ፓርቲያችን በአንድ ጊዜ ምርጫ ሂደት ውስጥ ደንግጦ ይበረግግ እንዳልሆነ፣ አማራሮቻችንም ክርስቶስን ቀብረው እንደጠወለጉት የኤማውስ መንገደኞች እንዳልሆኑ መግለጽ ስለፈለግንም ጭምር ነው። ምርጫው ላይ ያሉት ችግሮች በሚቀጥለው ስለሚገለጽ ከዚህ ወላይታ ዞን አሁን ትላንትና ማታ ጀምሮ የሚሽከረከር ደብዳቤ አለ። የእኛም የፓርቲው ማህተም እዛ ደብዳቤ ላይ አርፏል። አይተነዋልም፣ ተነጋግረናል። ማታም ይሄ ደብዳቤ የእኛ ፓርቲ በመዋቅር የሚተዳደር የፓርቲው ዋና ጽህፈት ቤት ስራ አስፈጻሚ የሚወስነውን ውሳኔ የሚያከብር አካል ነው ያለን እና ይሄ ደብዳቤ በዚህ መልኩ መውጣት እንዳልነበረበት ተስማምተናል። ምክንያቱም ሁሉም ጋር ያለ ችግሮች አሉ። ከዛ ከወላይታ ወረድ ብሎ ብርብር የምትባል ምዕራብ አባያ ላይ እንደዚሁ አይነት ችግር አለ። ደቡብ ላይ በጣም በርካታ ቦታዎች ይሄን ጥያቄ የሚያቀርቧል። ኖ የፓርቲው ከፓርቲው ስራ አስፈጻሚ ኮሚቴ በማዕከል ደረጃ የሚሰጠውን አቅጣጫ የግድ መጠበቅ አለባቸው የሚል አቋም ነው ያለን። የወላይታውም አቋማችን በዚህ ውስጥ ነው። ችግሩ ተካቷል የሚለው በሚገባ ነው የተካተው። የገጠሙንን ችግሮች ከምርጫው ቀን በፊት ከምዝገባ ጀምሮ ያለውን ችግር በሚገባ በደብዳቤ ነበር ለምርጫ ቦርድ የምናሳውቀው። በምርጫው ዕለት የገጠመንን ችግር እዚህ ሙሉ ሌሊቱን በየምርጫ ወረዳዎችም ያደሩ እዚህ ማዕከል ውስጥ ከ40 በላይ ሰዎች ነበሩ ያደሩትና ከእያንዳንዱ ምርጫ የመጣውን ችግር ወስደናል። እሱንም በሰዓቱ እናስተላልፍ ነበር። አሁን የተጠናቀሩም ሪፖርቶች አሉ፣ እነኛንም አያይዘን ልካለን። ከዛ ውጭ ግን የወላይታ ከሌሎች ፓርቲዎች ጋር አፈንግጦ የወጣውንትን ስህተት መሆኑን አምነናል። በጋራ ነው የሚወጣው፣ በማዕከል ነው የሚወጣው። የምንሰጠው አቅጣጫ በማዕከል ነው። እያንዳንዱ ክልልና ወረዳ ላይ ተነስቶ መግለጫ የሚሰጥ ፓርቲም አይደለም። ኢዜማ በስርዓት የተዋቀረ ፓርቲ ስለሆነ እነኛን ስህተቶች አርመን የወላይታውም ጥያቄ አብሮ ከዚህ ጋር ተካቶ ለምርጫ ቦርድ የገባና እኛም ጉዳዩን የምንከታተለው የሚሆነው። የሚቆጫችሁ ነገር አለ ወይ ላልከው፣ ለኢትዮጵያ ያልሰጠናት ምንም ነገር አለ ብለን አናምን። በጣም ፈታኝ በሆኑ በጣም ስሜትን በሚፈትኑ ሁኔታዎች ሁሉ ስሜታችንን ገዝተን ሀገር አስቀድመን ብዙ ነገር ተሸክመን የተጓዝ ነው። ያንን ሁሉ ደግሞ ያደረግነው ለሀገራችን ብለን ነው። የትልቅነት መገለጫም የሰዎችን ሁኔታ መናገር ሳይሆን በራስ ውስጥ ያለን ስሜት መግዛት ነው። እንደ ግለሰብ ቀላል ሊሆን ይችላል። እንደ ድርጅት ግን የተለያዩ አባሎቻችንን ስሜት አርቀን ከፊታችን የምናልመውን ተስፋ እያየን በትዕግስት በጽናት መስራት ያለብንን ነገር ሁሉ እንድንሰራ የመጣ ነው። ፈታኝ መንገድ ከባድ ነው። በኢትዮጵያ ፖለቲካ ውስጥ ሰላማዊ ትግል እንደ ባህል ያልተለመደ ነው እና ያንን ያልተሄደበት ያልተለመደ መንገድ ስንሄድ የገጠመን ፈተና ከባድ ቢሆንም ለሀገራችን ስንል ያላደረግነው ያልወጣነው ያልወረድነው ነገር የለም። እያንዳንዱን የኢዜማ ተወዳዳሪ እያንዳንዱን አባል ብታዩ የከፈለው ለሀገሩ የከፈለው መስዋዕትነት በጣም ከፍ ያለ ነው። እያንዳንዱን ዜጋ ለመድረስ ህዝባችንን ለማንቃት ህይወታችንን አደጋ ላይ ጥለን ያልሰራን በህይወታችን እንኳን አልሰሰትንም። እውነት ለመናገር በዚህ በጣም ቮላታይል በሆነ ባልተረጋጋ ሀገር ውስጥ በየአካባቢው ራሳችን ፊት ለፊት አጋፍጠን በሰራዊት ታጅበን አይደለም፣ ራሳችን ከሁሉም ሰው ጋር መሀል ውስጥ ገብተን ነው ሞትን በየደቂቃው እየጠበቅን ለሀገራችን ያላደረግነው ነገር የለም። በፖሊሲ ዝግጅት አዲስ ባህል በማስተዋወቅ በወረዳ ደረጃ ዲሞክራሲን በማለማመድ ፓርቲያችን ውስጥ በመለማመድ አንደበታችንን በማቀብ ብዙ ነገር ብዙ ናዳ ችሎ ኢትዮጵያን እያሰበ ዱላውን ችሎ ወደፊት እየተራመደ ያለ ፓርቲ ነው። ስለዚህ እውነት ለመናገር ይህን ጥያቄ እንኳን አነሳው ግን ራሳችሁን መጠየቅ እና መመለስ የምትችሉት ይመስለኛል። ኢዜማ የመጣበትን አስቸጋሪ መንገድ ባልተገራ የፖለቲካ ስርዓት ባልተገራ ባህል ውስጥ ኢዜማ ተገርቶ ለመሄድ ያንን ባህልም ለማለማመድ የሄደበት መንገድ በጣም ጠመዝማዛ ነበር፣ ግን በድል ተጉዘናል። ስለዚህ ለሀገራችን ያልሰጠናት የማንሰጣትም ነገር የለም ወደፊትና ምንም የሚቆጨን ነገር የለም። ግልጽ ነው እንግዲህ እኔ ብዙ ነገሮችን በድፍረት መናገር ወዳለሁና ብዙ ጊዜ ሲባል የነበረው ነገር ለምሳሌ ኦሮሚያ ላይ
178 ወንበር ወደ ቁጥር ከ547ቱ በትቀይሩት በፐርሰንት 36 አካባቢ 35 አካባቢ ፐርሰንት ነው። 100 ሜትር ሯጭ 36ኛው ሜትር ላይ ቆሞ እንወዳደርና ካሸነፍከኝ ይጨብጣለው አዲስ ባህል ነውና እንለማመድ የሚለው ተረት ተረት ቀልድ ነው። ስለዚህ ከመጀመሪያው ማናችሁ መጠበቅ ትችላላችሁ። ህይወት ስናጣ ህይወት ስንገብር ኦሮሚያ ላይ ሲቀባበል አበባለ በህይወት መሳሪያ የተቀባበለበት መቀስቀስ አትችልም ሲባል መድረስ አትችሉም ሲባል በር ሲዘጋ ውጤቱ ምን ወደማን ሊያጋድል እንደሚችል እንደው ፖለቲካሊ ኮሬክት ለመሆን ጊዜ እንውሰድ ምናምን ካላላችሁ በስተቀር መጀመሪያ ምን አይነት አቅጣጫ እንደነበረው በደንብ ያሳያል። ግን የኛ አላማ ከዚህ ከድልም እኛ እንደ ፓርቲ ከማሸነፍ በላይ ደጋግመን ያልነው ቃላቱን እነሱ እየተቀበሉ እየደጋገሙት ነው። እኛ ሁልጊዜ የምናመጣው ኢትዮጵያ እንድታሸንፍ ነው። የኛ ጧትና ማታ የምንብሰለሰለው ኢትዮጵያ እንዴት ታሸንፋለች ነው እንጂ እህልዋ ፍለጋም ስራ ፍለጋም እንዳልሆነ ብዙዎቻችሁ የምታውቁ ይመስለኛል። የኢዜማ ውስጥ እሱ አይደለም። የኢዜማ የሚቃትትለት አላማ ኢትዮጵያ እንደ ሀገር አሸንፋ ህዝቧ አንገቱን ቀና አድርጎ የሚኖርበትን ስርዓት ዘመን ማምጣት እንዲጠባ ማድረግ ነው። ስለዚህ ውጤቱ ቀድሞ አቅጣጫ ስቶ ነበር ማለት በድፍረት መናገር ይቻላል። አብራችሁ ትሰራላችሁ ወይ የሚለው ብዙ ምን መክርበት ነገር ነው። የኛ ግን እንደ ፖሊሲ እንደ መርህ ኢትዮጵያ ውስጥ ኢትዮጵያዊነታቸውን ተቀብለው ለኢትዮጵያ ይጠቅማል የሚሉት ሐሳብ ያላቸውን የተለየ ከኛ መንገድ ከኛ ማሳብ ውጪ ያላቸው ሁሉ እልህ አስጨራሽ ውይይት በማድረግ ድርድር በማድረግ ስለ ሀገራችን አብረን እንሰራለን፣ ስለ ሀገራችን እንመክራለን። በአፈሙዝ ጨክነን እንደምንገዳደለው ሳይሆን እኛ ባንደበት እስከ መጨረሻው ድረስ መከራከር የባህላችን አንኳር ምሰሶ መሆን አለበት ብለን እናምናለን። ስለዚህ ኢዜማ በዚህ በኩል ፋና ወጊ ሆኖ ነው የሚቀጥለው። ፖሊሲዎችን ለማስፈጸም ሐሳቡን ወደፊት ለመግፋት ከየትኛውም አካል ጋር ተቀራርቦ ቀድሞ የሽዋስ ብሎታል የኢትዮጵያን ሀገራዊ አንድነት የኢትዮጵያን ሰላም የኢትዮጵያን ተስፋ የማያጨልም መንገድ ለኢትዮጵያ የሚጠቅመው ጋር ሁሉ ጊዜ ኢዜማ ይኖራል። ስለዚህ በዚህ እንድትወስዱ እንፈልጋለን። አንድ ጥቅል ነገር መጨረሻ ላይ ለመናገር ግን ኢዜማ በሀገር ውስጥ ብቻ ሳይሆን ይሄ ምርጫ በነገራችን ላይ በገንዘብ ደረጃ ከምን አይነት ፓርቲ ጋር እንደምንወዳደር ታውቃላችሁ። በገንዘብ ደረጃ ያንን የሚያስፈልገንን ያህል ለማምጣት ከእያንዳንዱ አባል ኪስ ጀምሮ በውጭ ሀገር ካሉ አባሎቻችን ጭምር የተከፈለው መስዋዕትነት ቀን ከሌት የከፈሉት ዋጋ በጣም የሚያስደምም ነው ለኢትዮጵያ ለሀገራቸው ሲሉ። ስለዚህ አሁንም ኢዜማውያን እንጸናለን፣ ገዝፈን እንቀጥላለን። ኢዜማ ከዚህ በኋላ ደግሞ ይገዝፋል። እስካሁን መሰረት እየጣለ ነው የመጣው። ከዚህ በኋላ የኢትዮጵያን መልካም ምድር ሞልቶ የኢትዮጵያን ፖለቲካ ተንሰራፍቶ ገዝፎ የሚቀጥል ፓርቲ ነው። በምንም አይነት ነገር ወደ ኋላ እንመለስም። ኢዜማ ውስጥ ያለን ሰዎች የምንታወቀው በታጋይነት ነው። ትናንት ታጋዮች ነበርን፣ ዛሬም ታጋዮች ነን፣ ነገም ታጋዮች ነን፣ እንቀጥላለን። ይሄ ጽናታችን መለያችን ነው። ስለዚህ ገዝፈን እንቀጥላለን። ያነገብነውን ራዕይ ለህዝባችን እናስረዳለን። ሐሳባችን በእያንዳንዱ ልብ ውስጥ እንዲሰርጽ እንዲጋባ እናደርጋለን። ኢዜማ ይጸናል፣ ይገዝፋል፣ ለኢትዮጵያ ይታገላል። አመሰግናለሁ። ኢዜማ የሚቆጨው ነገር አለ ወይ? እናንተ ናችሁ መፍረድ ያለባችሁ። በእውነት ኢዜማ ያላስመሰከረው ጨዋነት፣ ኢዜማ ያልሄደበት አደረጃጀት፣ ኢዜማ ያልሰራው ብቻ ሳይሆን ያላስኮረጀው ፖሊሲ የለም። ስለዚህ ከተመሰረተ 2 ዓመታችን ነው። ከመቀሌ እስከ ሞያሌ፣ ከጅጅጋ እስከ ወለጋ ዘርግተናል መዋቅሩ። ምናልባት በአንድ ህዝብ በኢትዮጵያ ታሪክ ለመጀመሪያ ጊዜ በሁሉም የአገሪቱ ወረዳዎች መዋቅር መዘርጋት ችለናል። የምንችለውን ሮጠናል ብዬ አምናለሁ። ግን ደግሞ ከሰው ስህተት ከብረት ስገት ይባላል አይደለም? የሳትናቸው ነገሮች ካሉ በሁሉም ግንባር እንዲታይ፣ በሁሉም አቅጣጫ ለማለት ነው፣ የውጊያውን ግንባር አይደለም፣ በሁሉም ግንባር እንዲታይ ምርጫው ላይ በተሳተፉ ከተሳተፉ የሚቀርብ ወረቀት አንድ አለ። ሲያስኬዱ ከነበሩ
ስራ አስፈጻሚ በድርጅት በኩል ያቋቋመው አንድ ወረቀት አለ፣ አንድ ኮሚቴ። ከውጪ ካሉ ምሁራን ሌላ ወረቀት አለ። በሶስቱ ግንባሮች ታይቶ ያስተት ማረሚያ ይዘጋጅለታል። እስካሁን ባለው እንደ አንድ የዜማ አባል ያልሰራ ነው ያሳደር ነው ብንሰራው ኖሮ የምንለው እነት ለመናገር ብዙ የለም። ብዙ ሮጠናል፣ ብዙ ሰርተናል፣ ብዙ ነገርም ቀየረናል የሚል እምነት አለን። ግን ደግሞ ከዚህ በላይ የምንሰራ ይሆናል ወደፊት። እንትኖቹ ውጤት ማስቀየር ይችላል ወይ? ምንድነው ከሳሽ የተከሳሽን ልቦና ቢያቅ ፍርድ ቤት አይሄድም ነበር ይባላል። እኛ የምናመለከተው ነገር ውጤቱን ብናቅ ለምን ዳኛ ላይ እንሄዳለን? ወይም ለአቤቱታ ለምን እንሄዳለን? እንዲህ አይነት ባህል መለመድ የለበትም ነው። ራሳችን ከሳሽ ራሳችን ወሳኝ ምናምን መሆን የለብንም። የእውነት የሆኑ የተደራጁ ማስረጃዎችን ስልጣን ለተሰጠው አካል ሰጥተናል። በእለቱ ያልተጋነኑ ያልወደቁ ያልወረዱ በትክክል መረጃዎችን በቀን በቦታ በጊዜ የተወሰኑ ቦታዎች ክስተቶችን ሰጥተናል። እነዚህን አይቶ እንዲወስን እንጠብቃለን። ኖት ለኛ ለኢትዮጵያ ሕዝብ ምርጫው በነገራችን ላይ የኢዜማ አይደለም ወይም የሌሎች ፓርቲዎች ምናምን አይደለም። ምርጫው የኢትዮጵያ ሕዝብ ነው። ስለዚህ የሚጠብቅ ያለው የኢትዮጵያ ሕዝብ ነው። ስለዚህ ውጤቱን የኢትዮጵያ ሕዝብ እንዲገልጽ እኛ ማስረጃዎቹን አስገብተናል። ሊያስቀይሩ ይችላሉ፣ ሊያስቀይሩ ይችላሉ። ለሕግ መገዛት ማለትም ይሄ ነው። ያቅና ሳቁን የመለስኩ ይመስለኛል። ከዛ ቀጥሎ ከ400 በላይ ችግሮችን ተቀብላችሁ አሁን ለመቀበል ላለመቀበል ተጽዕኖ ያሳድሩ ወይ ለተባለው በደንብ ከሰማችሁን ተቀበለናልም አልተቀበልም ለማለት የምርጫ ቦርድን ውሳኔ መጠበቅ ያስፈልጋል። ሁሉም መጠበቅ አለበት። አሁን ሁለቱንም አላልንም። በተለይ እነዚህ የሚባሉ ፍትሃዊ፣ ዲሞክራሲያዊ፣ ታማናዊ ምንድነው አንዱ እንደዚህ የሚባሉትን አላልንም። አዎ እንደዚህ የሚባሉትን አላልንም። ለምን? ይሄ ሁሉ መረጃ ያለው ስልጣን የተሰጠው አካል ይወስን። መጀመሪያ ይህንን እንልመድ፣ ይህንን እንኳን አንድ ማይልስቶን አድርገን እንነሳ። ስለዚህ እነዛ የተባሉ ነገሮች በእኛ እምነት እንዲያስተካክሉ ነው የምንፈልገው። እንዲስተካከል ነው ጥረታችንም። በዚህ ሂደት ደግሞ ኢትዮጵያ ሕዝብ ላይ ዜጎች ላይ ምንም አይነት ችግር እንዲደርስ አንፈልግም። አንድም ዜጋ ላይ ቢሆን ይሄ የሚቀጥል ይሆናል። ከኢሳት ሊያስደግሙ ይቻላሉ ወይ? ቅድም ያልኩት ነው። ስቲል የምርጫ ቦርድ ውሳኔ ነው። ግን ደግሞ በደንብ አጽንኦት ልሰጠው የምፈልገው በሰላማዊና በህጋዊ መንገድ ነው የምንሄድ አልን እንጂ ህጉን ጠብቀን እስከ መጨረሻው አንሄድም ማለት አለ። ለኢትዮጵያ ሕዝብ እንደ ፓርቲ መብታችንን ለማስከበር እስከ መጨረሻው ድረስ ህጉን ተከትለን እንሄዳለን። ሁሉም ይህን ማድረግ አለበት የሚል ነው። የአበሻ ወግ ውጤት አናመጣም ብላችሁ አስባችሁ ነበር ወይ አይነት ጥያቄ ያቀረበው። እኛማ ለማሸነፍ ነው የሰራነው። ብንመረጥ አገር ማስተዳደር እንደምንችል የወረዳ ምክር ቤት ይሁን የዞን ምክር ቤት የክልል ምክር ቤት ይሁን አገር አቀፉን ፓርላማ ብናሸንፍ በቂ የሰው ኃይል፣ በቂ አደረጃጀት፣ ጥሩ ፖሊሲ ያለው የፖለቲካ ድርጅት ሰርተን ነው ስንንቀሳቀስ የነበረው። ስለዚህ አናመጣም የሚል ሳይሆን እናመጣለን፣ ብናመጣም እናስተዳድራለን የሚል ሙሉ እምነት ነው የነበረን። ውድድር ጥሩም የሆነው ውጤቱ ሳይታወቅ ነው ማለት 50-50 ሲሆን ማለት ነው። ስለዚህ በተቃራኒውም ቢሆን አለን፣ እንቀጥላለን። ውጤትም ቢመጣ በልበ ሙሉነት መስራት እንችላለን ለኢትዮጵያ ሕዝብ የሚል ሁለቱንም ይዘን ነው ስንሄድ የነበረው። ሌሎች የሚነሱ ነገሮች አሉ። የሰው ስም እየተጠራ የቦታ ስም፣ የተቋማት ስም ምናምን፣ ይህንን አጥንተን ይዘን እንመጣለን። በነገራችን ላይ ዜማ በጥናት ችግር የለበትም። ቅድም እንዳልከው ከአየር ላይም አይነገርም። ብዙ ሀሳብ ሊሰጥ ይችላል፣ ግን እውነተኛ ነገሮችን በጥናትና ስርዓት ባለው መንገድ ነው የሚያቀርበው። በመሬት በአስተዳደር በተለያዩ ነገሮች ያቀረብናቸው ጥናቶች የምታስታውሷቸው ናቸው። ይህንንም በተመለከተ ዝርዝር ያለ ጥናት አቅርበን እናንተው ጋር የምናመጣው ነው የሚሆነው። ከዛ በተረፈ ግን ወደ ሌላ ነገሮች የሚወስዱ ነገሮች አናደርግም። እንደ ዜማ ትልቅ ድርጅት ነው ስንልም በዚህ ምክንያት ነው። ዋናው ነጥብ አስምሬ ማለፍ የምፈልገው ከምርጫ ማግስትም ፓርቲው ስራውን አጠናክሮ ይቀጥላል። በየቦታው ያሉ
ኢዜማ አባላት ኢዜማ አመራሮች ኢዜማ መዋቅሮች ስራቸውን መቀጠል አለባቸው። እስከመጨረሻው ድረስ የውሳኔ ሰጪውን አካል ውሳኔ መጠበቅ አለባቸው። ኢትዮጵያን የኢትዮጵያን ህዝብ መጠበቅ አለባቸው የሚል እምነት ነው ያለኝ። በጣም አመሰግናለሁ ደስተኛ